ሰላም ጤና ይስጥልን ውድ የኢቲ አርት ሚዲያ ቤተሰቦች፣ ከኢቲ አርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርብ ያለው ከዜናዎቹ ጋር ሳራው እንደሰነኝ አብራችሁን ቆዩ። በቅድሚያም አርዕስተ ዜና፣ ያለ ጥፋታቸው የታሰሩ ኦርቶዶክሳውያን በትላንትናው ዕለት ተፈቱ። ለመስቀሉ ሮጣለው ሩጫ መርሃ ግብር ተካሄደ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የርክበ ካህናት ምልዓተ ጉባኤ በነገው ዕለት በጽርሐ መንበረ ፓትርያርክ መካሄድ ይጀምራል። ተጨማሪ ያለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የርክበ ካህናት ምልዓተ ጉባኤ በነገው ዕለት በጽርሐ መንበረ ፓትርያርክ ይጀመራል። ምልዓተ ጉባኤውን በዛሬው ዕለት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በሚደረገው የጸሎት መርሃ ግብር የሚከፈት ሲሆን ከነገ ጀምሮ ቅዱስ ሲኖዶስ በልዩ ልዩ ወቅታዊ የቤተ ክርስቲያንና ሀገራዊ ጉዳዮች ላይ እንደሚወያይ ይጠበቃል። ግንቦት 5 2014 ዓ.ም ያለ ጥፋታቸው የታሰሩ የአቃቂ ክፍለ ከተማ ማህበራት ህብረት አባላት በትላንትናው ዕለት 33ቱም ከእስር ተፈቱ። መምህር ግሩም ተጨማሪ ያለው። የአቃቂ ቃሊቲ ማህበራት ህብረት አባላት 33ቱም ከእስር ተፈተዋል። ግንቦት 5 ቀን 2014 ዓ.ም ከ5 ኪሎ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ከብፁዕ አባታችን ጋር ለመነጋገር በገዳሙ ተገኝተው የነበሩ የማህበራት ህብረት አባላት በሙሉ መታሰራቸው የሚታወስ ሲሆን ሙሉ ለሙሉ የህብረቱ አባላት መፈታታቸውን የኢቲ አርት ምንጮች ዘግበዋል። ከቅርብ ዓመታት ወደዚህ ቤተክርስቲያናችን ላይ እየደረሰ ያለው ግፍና መከራ ያሳሰባቸው የቤተክርስቲያን ልጆች ከቅዱስ ፓትርያርኩና ከአበው ሊቃነ ጳጳሳት ጋር ለመወያየትና ጥያቄዎች ለማቅረብ ወደ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በጠዋት ተጉዞ የተገኙ ሲሆን ይዘው የነበረውን ጥያቄ ሳያቀርቡ በስፍራው የተገኙ የጸጥታ አካላት ሁሉንም በማፈስ አስረዋቸው እንደነበር ይታወቃል። ይሁን እንጂ ታሳሪዎቹ በትላንትናው ዕለት እንደተፈቱ ለማወቅ ተችሏል። እነዚህ ታሳሪዎች ጥያቄያቸው ፖለቲካዊ ሳይሆን ሃይማኖታዊ ሆኖ ሳለ የሚያቀርቡትም ጥያቄ ለመንግስት ሳይሆን ለሚመሯቸው አባቶችና ቅዱስ ፓትርያርኩ እንደሆነ እየታወቀ በእንዲህ አይነት መልኩ መታሰራቸው አግባብ አለመሆኑን አንዳንድ ኦርቶዶክሳውያን ገልጠው በመፈታታቸው ግን ደስ እንዳላቸው ተናግረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኪነ ጥበብ ያበረከተችውን አስተዋጽኦ ከፍተኛ መሆኑን የአዲስ አበባ ከተማ ባህልና ቱሪዝም ባዘጋጀው የኪነ ጥበብ ዝግጅት ላይ ገለጸ። ተጨማሪ አለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኪነ ጥበብ ያበረከተችው አስተዋጽኦ ከፍተኛ መሆኑ የአዲስ አበባ ከተማ ባህልና ቱሪዝም ባዘጋጀው የኪነ ጥበብ ዝግጅት ላይ ተገለጸ። የአዲስ አበባ ከተማ ባህልና ቱሪዝም 13ኛውን የኪነ ጥበብ ዝግጅት ከግንቦት 2 እስከ ግንቦት 7 2014 ዓ.ም በጊዮን ሆቴል አካሂዷል። የማህበረ ቅዱሳን ልማት ተቋማት በዝግጅቱ ላይ በተጋባዥነት የተሳተፉ ሲሆን መንፈሳዊ የዜማ ንዋያተ ቅድሳትንና መንፈሳዊ መጻሕፍትን ለአንባቢያን አቅርበዋል። በተጨማሪም ማህበረ ቅዱሳን በዚህ የኪነ ጥበብ አውደ ርዕይ ላይ በመካፈሉ ከተሳታፊዎችና ከአዘጋጅ አካል አበረታች ግብረ መልስ እንደተሰጠው ለማወቅ ተችሏል ሲል የማህበሩ ህዝብ ግንኙነት በፌስቡክ ገጹ አስታውቋል። ለመስቀሉ ሮጣለው የሩጫ መርሃ ግብር በሀገረ ፈረንሳይ ዋና ከተማ በፓሪስ ተከናወነ። መምህር ግሩም ተጨማሪ አለው። ለመስቀሉ ሮጣለው የሩጫ መርሃ ግብር በፈረንሳይ ዋና ከተማ ፓሪስ በትላንትና ሁለት ተከናውኗል። በደብረ እንቁ ልደታ ለማርያም ቤተ ክርስቲያን ለሚገነባው ለታላቁ መስቀል ፕሮጀክት የገቢ ማሰባሰቢያ መርሃ ግብር በደብሩ ሰበካ ጉባኤ አማካኝነት የተዘጋጀው ሩጫ መርሃ ግብር በትላንትናው ዕለት በፈረንሳይ ዋና ከተማ ፓሪስ በሀገሩ የሚኖሩ ኢትዮጵያውያን አማካኝነት መከናወኑ ተገልጿል። በአዲስ አበባ ይህንን ሩጫ ለማከናወን ለመንግስት ተደጋጋሚ ጊዜ ጥያቄ ቢቀርብም መንግስት ፈቃድ ባለመስጠቱ ሊከናወን አልቻለም። ይህ ሩጫ በአዲስ አበባ ባለመከናወኑ በርካታ ሰዎች ቲሸርቱን ገዝተው በመጠባበቅ ላይ ቢገኙም ይህ ሩጫ ባለመከናወኑ ግን እጅግ እንዳዘኑ በርካታዎች ሲገልጡ ይሰማሉ። ይሁን እንጂ አሁንም የዚህ መርሃ ግብር አዘጋጆች ተስፋ ሳይቆርጡ ለመንግስት በተደጋጋሚ ጥያቄ እንደሚያቀርቡና እግዚአብሔር በፈቀደ ጊዜ ሩጫ በአዲስ አበባ እንደሚከናወንም ገልጠዋል። በዓለም አብያተ ክርስቲያናት በተካሄደው ህብረት ብፁዕ አቡነ ሪያቆስ አንድነት በሚል ርዕስ የመነሻ ጽሑፍ አቀረቡ። ተጨማሪ ያለን። በዓለም አብያተ ክርስቲያናት በተካሄደው መድረክ የጣሊያንና አካባቢ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሪያቆስ አንድነት በሚል ርዕስ የመነሻ ጽሑፍ አቅርበዋል። ከሚያዝያ 9 እስከ ሚያዝያ 16 ቀን 2022 ለአንድ ሳምንት ያክል በዓለም አብያተ ክርስቲያናት መስሪያ ቤት የተካሄደው የኢንተር ኦርቶዶክስ ቅድመ ጠቅላይ ጉባኤ በአወያይነት መርተዋል። ብፁዕነታቸውና ዶክተር ማርያን አንድነት በሚል ርዕስ ለ30 ደቂቃ የመነሻ የዳሰሳ ጽሑፍ አቅርበዋል። በቀረበው ጽሑፍ ዙሪያም ሰፊ ውይይት ተደርጓል። በመርሃ ግብሩ ላይም የዓለም አብያተ ክርስቲያናት ዋና ጸሐፊ አባት ሳውካ ጨምሮ በርካቶች ተገኝተዋል ሲል የጣሊያንና አካባቢው ሀገረ ስብከት ህዝብ ግንኙነት ክፍል በላከው ዘገባ ገልጿል።
ቤተክርስቲያን ላይ እየደረሰ ያለውን የመብት ጥሰት እንዲቆም የአዲስ አበባ ሀገረ ስብከት የሰራተኞች አንድነት ማህበር ጥያቄ አቀረቡ። ለዝርዝሩ መምህር ግሩም ከበደ። በአስር ሺዎች የሚቆጠሩ የአዲስ አበባ ሀገረ ስብከት ገዳማትና አድባራት አስተዳዳሪዎች፣ ልዩ ልዩ ሰራተኞች እንዲሁም ካህናት ህገ መንግስታዊ መብታቸውን ለማስከበር በሀገሪቱ የፍትህ ስርዓት ለመዳኘት እና ከቅድስት ቤተክርስቲያን ህልውና ጥባት ለመጠበቅ የሚያስችል የሰራተኞች አንድነት ማህበር ተመስርቶ በመንግስትና በአዲስ አበባ ሀገረ ስብከት ጽህፈት ቤት እውቅናን አግኝቷል። ቅዱስ ሲኖዶስም በቅርቡ ተቋቁሞ በመንግስትና በሀገረ ስብከቱ እውቅና ያገኘውን የሰራተኞች አንድነት ማህበር እውቅና እንዲሰጥ ተጠይቋል። በቅርቡ የተቋቋመውና በአስር ሺዎች የሚቆጠሩ አባላት ያሉት የአዲስ አበባ ሀገረ ስብከት ገዳማትና አድባራት የሰራተኞች አንድነት ማህበር እየደረሰ ያለውን አሁናዊ የቤተክርስቲያን የህልውና ችግር ቅዱስ ሲኖዶስ በመንበረ ፓትርያርክ ያስቆም ዘንድ በሀገረ ስብከቱ የስብሰባ አዳራሽ እጅግ በርካታ ካህናት በተገኙበት በትላንትናው ዕለት በተሰጠው መግለጫ ጥያቄውን አቅርበዋል። የአዲስ አበባ ሀገረ ስብከት በአሮጌ ቄራ የሚያስገነባው ግዙፍ ሁለገብ ህንፃ ግንባታ ተጀመረ። ተጨማሪ ያለን። የአዲስ አበባ ሀገረ ስብከት ጽህፈት ቤት በአሮጌ ቄራ የሚያስገነባው ግዙፍ ሁለገብ ህንፃ ግንባታ ላይ መሆኑ ታውቋል። ሀገረ ስብከቱ የግንባታው ስራ በ900 ቀናት ውስጥ የሚጠናቀቅ ከመሬት በታች 3 ወለል ከመሬት በላይ 15 ወለል ሁለገብ ህንፃ ግንባታ ለመጀመር የሚያስችለውን የስምምነት ሰነድ መፈራረሙ የሚታወስ ነው። ህንፃውም በ2 ዓመት ከ6 ወር እንደሚጠናቀቅ ከእቅዱ ለመረዳት ችለናል። ሁለገብ ህንፃው የሀገረ ስብከቱ መንበረ ጵጵስናን ጨምሮ ዘርፈ ብዙ አገልግሎት እንደሚሰጥ ተገልጿል። ግንባታው ተጠናቆ ስራ ሲጀምር ሀገረ ስብከቱ ከገዳማትና አድባራት ከሚያገኘው 20% ገቢ ባሻገር የራሱ የሆነ ቋሚ የገቢ ምንጭ እንደሚያስገኝለትና ለቅድስት ቤተ ክርስቲያናችን መንፈሳዊ ተልእኮ ማፋጠን ወሳኝ ድርሻ እንደሚኖረው በብዙዎች አመኔታ ተጥሎበታል። የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር ብሬያቸው የቆየሁት ሳራው እንደሰነኝ። የኢቲ አርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም እንዲሁም በቲክቶክ ኢቲ አርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም። ጽጌ ድንግል ማን ናቸው የሚለው ባጭሩ ላንሳና በዚህ ላይ እቆያለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። እንግዲህ ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ይደለዎ ለሰያነብብ ቅድመ ይስክር ስሞ ለባለ መጽሐፍ ወእምዝ ያንብብ ወይምሃር። ደራሲውን መጀመሪያ ማወቅ አለብህ፣ ድርሰቱን ከማንበብ አስቀድሞ። ደራሲው ደገኛ ከሆነ ድርሰቱ ደግሞ ያማረ ይሆናል። አባ ጽጌ ድንግል ደግሞ ከምርጥ ሊቃውንት መካከል አንደኛው ናቸው። ድንግል ማርያም እንኳን ለአባ ጽጌ ድንግል የተለመነች ድንግል ማርያም ትለመነን ተብሎ ሁሌ ሰላም ለኪ ስንል በቤተ ክርስቲያን ጸሎት ይደረጋልና እኚህ አባት ማን ናቸው? ባጭሩ ካየን በኋላ እያፍርቀዊ መቅድመ ስዕልኪ ወርሃ ጽጌ ረዳ መሀልቀ፣ የጽጌ ረዳ ወራት እንኳን ቢያልቅ በስዕልሽ ፊት መቆምን አላፍርም። ዘእያህልቅ ስብሃተኪ ንዘሴ ባሃኪ ትቀ፣ የማያልቀውን ተአምርሽን ወይም የማያልቀውን ምስጋናሽን እየተናገርኩኝ የጽጌረዳ ወራት እንኳን ቢያልፍብኝ ቢያልቅብኝ በስዕልሽ ፊት መቆምን አላፍርም ካሉ በኋላ የድንግል ማርያምን ስም መጥራት የወደቀውን ያነሳል፣ ኃጥኡን ያጸድቃል የሚል ልዩ ምስጋና እንደ ወርቅ አንከብለው እንደ ሸማ ጠቅለው አባ ጽጌ ድንግል ተናግረዋል። በረከታቸው ይደርብን። አባ ጽጌ ድንግል አባቶቻችን እንዳስተማሩን እንደ ሰዋሶ እንደ ቅዱስ ጳውሎስ ነው ህይወታቸው። ቅዱስ ጳውሎስ መጀመሪያ ክርስቲያኖችን የሚያሳድድ ይሁዲ ነበረ። በኋላ በክርስቶስ ስም የሚሳደድ ሆኗል እና አባ ጽጌ ድንግልም መጻሕፍተ ብሉያትን ያወቁ የተረዱ የጠነቀቁ ነበሩ። ነገር ግን ጥምቀተ ክርስትና አልነበራቸው፣ አልተጠመቁም ነበረ። ከዕለታት ባንዳቸው ከባልንጀራቸው ጋር ወደ በረሃ በሚወጡበት ሰዓት እጅግ ያማረች እጅግ የተዋበች ስዕለ ማርያምን ይመለከታሉ። የእመቤታችን ስዕል ለብዙዎች መጠራት ምክንያት ሆኗል። እጅግ ታምር ነበረ። በድርሰታቸው ላይ ምን ብለው አንስተዋታል? ስዕልኪ ጽርኢተ ላሂ ዘከመዝት የድን በዓለም እፎይ ሴኒ በሰማይ ላሀየ ገጽኪ ማርያም። ማርያም ስዕልሽ በዓለም ላይ እንዲህ የምታመራ እንዲህ የምታምር ከሆነ በሰማይ ያለ ውበትሽና ደምግባትሽ ምንኛ ያምር ይላሉ። እውነት አስብ የድንግል ማርያምን ስዕል ስታዩ ልባችሁ ድንግጥ ይላል። ውበቷ እንዲህ ስዕልሽ ካማረች አሉ። በሰማይማ ፀሐይ ተጎናጽፋ ጨረቃን ተጫምታ ወዲህ በርእሳኔ አክሊል ዘአሠርቶ ክልኤቱ ከዋክብት፣ በራሶቿም ላይ እንደ እንቁ ፈርጥ ያሉ 12ቱን ከዋክብት ደፍታ ንግስታችን ለዮሐንስ አቡቀለምሲስ እንደታየ ግርማዋ እንዲያስፈራልና ድንገጡ። ይሁዲው ግን ጓደኛቸው ይህች እኮ የክርስቲያን ስዕል ናት ብሎ በድፍረት የእመቤታችንን ስዕል
በያዘው በትር መታት ይላል። ኦዛ ታቦተ ጽዮንን በነካ ጊዜ ተቀስፎ እንደሞተ የድንግል ማርያምን ስዕል በመደፋፈሩ ተቀስፎ ሞተ። ወዲያው እግዚአብሔር መልአክ ቅዱስ ሩፋኤል ተገልጦ የቀና መንገድን የሚያስተምር አባ ዜና ማርቆስ የሚባል አባት አለ፣ ወደ ደብረ ብስራት ይላቸዋል። ደብረ ብስራትም ሲጓዙ ታላቁ ጻድቅ አባ ዜና ማርቆስ ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 እያስተማሩ እየተረጎሙ ነበረ። ምን ይላል? ተወጽ በትርም ስራወሴ ከእሴ ስር በትር ትወጣለች፣ ወያርልብጽ የምንያ ከእሷ ምን ይወጣል? አበባ ይወጣል አለ ኢሳይያስ። እስቲ አስተውሉት፣ ከእሴ ስር ምን ትወጣለች? በትር ትወጣለች። በትረ ሃይማኖት የተባለች ድንግል ማርያም ትገኛለች ከእሴ ባህሪ። ከእሷ ደግሞ ማን ይወለዳል? እውነተኛው አበባ ክርስቶስ ይወጣል ብለው የኢሳያስን ቃል ሲተረጉሙ መጽሐፍተ ብሉያት ትክክለኛውን ትርጓሜ በመረዳቱ በማወቁ አባ ዜና ማርቆስ ጋር ሄደው ተአምሩን ነገሯቸው። ወደ በረሃ ስንሄድ እኔና ባልንጀራዬ የክርስቲያኖች ስዕል ናት ብለን ምስለ ፍቁር ወልዳን ተመልክተን ስናደንቅ ባልንጀራዬ መታት፣ ተቀስፎ ወደቀ። እኔም መልአከ እግዚአብሔር ወደ እርሶ መራኝ አላቸው። ሲሄዱ በእውነት ቅዱስ ሚካኤል፣ ቅዱስ ገብርኤል አጅበዋት ያችን ስዕል ተገኘች። በጣም ደነቃቸው። በኋላ ስዕሏን ይዘው ወደ ደብረ ብስራት አስገቡ። አባጽጌ ድንግል ብሉያት ተምሯል፣ አዲስ ኪዳን አስተማሩት። መጨረሻ ላይ ተጠምቀው የክርስትና ስማቸው አባጽጌ ድንግል ወይም አባጽጌ ብርሃን እንደተባለ አባቶቻችን ያስተምራሉ። እና መልካም ባልንጀራ ነበራቸው፣ አባ ገብረ ማርያም ይባላሉ። የሀንታ መምህር ናቸው። እየተወያዩ በመቶ ሃምሳው መዝሙረ ዳዊት ልክ ምን እንደረሱ? ማኅሌተ ጽጌ እንደረሱ። የእመቤታችን የምን ምስጋና? የአበባ ምስጋና። በወርሃ ጽጌ በአበባ ወቅት የምትመሰገንበትን ልዩ ምስጋና ከአባ ገብረ ማርያም ዘደብረ ሃንታ ጋር በመድረስ አንድ ጊዜ ደብረ ብስራት፣ አንድ ጊዜ ደብረ ሃንታ፣ ሁለቱ ሊቃውንት ከአባ ዜና ማርቆስ ጋር ሆነው ለብቻቸው ማኅሌተ ጽጌን ያደርሱ ነበረ። ሌሊት በምስጋናቸው ሰዓት ላባቸው ሲንጠባጠብ ድንግል ማርያም ተገልጣ በባህር ልብስ ትጠርግላቸው ነበር። በረከታቸው ይደርብን። በዚህ ደረጃ ነበሩ እና አባ ዜና ማርቆስም ስዕለ ማርያምን ያጥኗት ነበር ይባላል። ዛሬ ሁላችሁም ማኅሌተ ጽጌ ስትቆሙ እንዘ ተሐቅ ፍዮ ሲባል የእመቤታችን ስዕል ምን ይሆናል? ይታጠናል። ይህን የጀመሩት እና አባ ዜና ማርቆስ እና አባ ጽጌ ድንግል ናቸው። እንዘ ተሐቅ ፍዮ ለሕፃንኪ ጽጌ ጻዕዳ ወቀይ አመቤተ መቅደስ ቦይኪ በዕለተ ተአምር ወንዝ በንጽህናና በተአምር ዕለት ነጭም ቀይም አበባ የተባለ ልጅሽን ታቅፈሽ ወደ ቤተ መቅደስ በገባሽ ጊዜ ንይ ርግቤ ትናዝዝን ይምላ ርግቤ ከሐዘን ከለቅሶ ታረጋጊን ዘንድ ነይ ወኒ ሰናይቲ ምስለ ገብርኤል ፍሱ ወሚካኤል ከማኪ ርኅሩ። ስትመጪ ግን ብቻሽን አትምጪ፣ እንዳንቺ ርኅሩ ከሆነው ከሚካኤል ጋራና ደስተኛ ከሆነው ከማን ጋራ ነ ከገብርኤል ጋራ ነይ እያሉ ያመሰግኗት ነበረ። የእመቤታችን በረከት ይደርብን።